ክብራን የቀና ቤተሰቦች ይህ የመጽሐፍ ትረካ መርሃ ግብራችን ነው። በአዲስ የመጽሐፍ ትረካ ተገናኝተናል። እመጓ በመናባችን ሩቅ የሚያስጉዘንን እመጓ መጽሐፍ የመጀመሪያ ክፍል የመጀመሪያ ምዕራፍ ወደ እናንተ ማድረስ እንጀምራለን። ምዕራፍ 1 ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ከምሽቱ 1 ሰዓት ተኩል ሆኖ ነበር። ከመኪና እንደወረድኩ ሻንጣዬን አውርጄ ለእነርሱ በተዘጋጁ ጋሪዎች ላይ አድርጌ እየገፋው ወደ ውስጥ በፍጥነት ገሰገስኩ። ከዚህ በፊት ዓለም አቀፍ በረራ አድርጌ የማላውቅ እስኪመስል ድረስ ከነበርኩበት የመቻኮልና ግራ የመጋባት ስሜት ውስጥ አንተን እኮ ነው አሰማም እንዴ ትኬትን አሳይ እኮ ነው የምልህ የሚለው ቁጣን ያዘለ የአንድ ሴኩሪቲ ንግግር ነበር። ከሐሳቤ በፍጥነት ተመልሼና ደንገጥም ብዬ ይቅርታ ጠይቄ ትኬቱን ከፓስፖርቴ ጋር በአንድነት ሰጠሁት። እያዳመጥክ አትሄድም እንዴ? ምን ሆነሃል? አለኝ። በማፈር ስሜት ውስጥ ሆኜ ይቅርታ ስጠይቀው ትኬቱን በፓስፖርቴ ውስጥ አድርጎ ፊትፊቴን አትኩሮ እያየ መለሰልኝ። ምን ሆኜ ነበር እያልኩና ራሴን እየወቀሱ ስገባ ነበር ቦሌ ድረስ ያደረሰኝን ተክሌን እንኳን ሳልሰናበተው እንደገባው ያስታወስኩት። ከሐሳቤ ራሴን እንደምንም አረጋግቼ የበር ላይ ፍተሻውን አልፌ ወደ ውስጥ በመዝለቅ ካሉት የመንገደኞች ማስተናገጃ ዴስኮች ወደ አንዱ ወረፋይን ጠብቄ ጠጋልኩ። ጤና ይስጥልኝ፣ ወዴት ነው የሚሄዱት? አለችኝ ወጣቷ የአየር መንገድ ሰራተኛ። ወደ ዋሽንግተን ነው አልኩና ፓስፖርቴንና ትኬቴን ሰጠው። ቪዛና ትኬቱን ከመረመረች በኋላ የኮምፒውተሩን ቁልፍ እየነካካች የት ነው የሚያርፉት? አለችኝ። ለጊዜው ማረፊያዬን አላወቅኩትም። እዛው ስደርስ ሆቴል ፈልጌ ነው የማርፈው አልኩኝ። ከጉዞ በፊት ማረፊያዎትን ካላወቁ ሲስተሙ መሳፈሪያ ቅጽ ቦርዲንግ ፓስ ለማውጣት አይችልም አለችኝ። እንዴ ታዲያ ያላዘጋጀሁትን አሁን ባለቀ ሰዓት ምን አድርጋለሁ? አልኳት። አዝናለሁ። ምናልባት ዘመድ ወይም ጓደኛ ዋሽንግተን ካሉት ስልክ ደውለው አድራሻ መቀበል ይሻላል አለችኝ። እረ እኔ የማውቀው ማንም የለኝም። ስም ባስታውስም ስልክ የለኝም። ባውቅስ ድንገት ደውዬ ልመጣ ነው የቤትህን አድራሻ አስጠኝ ብል ምን ይባላል? አልኩኝ በሐሳቤ። እዛው እንደቆምክ በሐሳብ መንጎዴን አይታ ይቅርታ፣ ሌላ መንገደኛ ማስተናገድ ስላለብኝ ቦታውን ቢለቁልኝ አለችኝ በታላቅ ትህትና። እሺ አልኩና ቀልጠፍ ብዬ ወደኋላ አፈገፈኩ። ወዲያው አንድ ዘዴ መጣልኝ። በእጅ ያለው ሞባይል ሽቦ አልባ ወይም መደበኛ ስልክ ባለበት አካባቢ ኢንተርኔት ማየት ያስችላል። ወዲያው ዋሽንግተን ፕላስ ሆቴል የሚል ጻፍኩና ጎግልን እንደሚፈልግ ገፋሁት። ወዲያው በርካታ ሆቴል እስከ አድራሻው ይዞ ብቅ አለ። አንዱን መረጥኩና ወደ ካውንተሩ ጠጋ ብዬ አንዱን አድራሻ ነገርኩ። የኮምፒውተሩን ቁልፍ ስታንቋቋ ቆየችና ሻንጣውን እዛ ጋር ያድርጉት አለችኝ። እኔም እንደ ዘንዶ እየተሳበ ከሚሄደው ሸራ መሰል ንጣፍ ላይ አስቀመጥኩት። መልካም በረራ ብላ የመሳፈሪያውን ቅጽ ከጉዞ ሰነዴ ጋር መለሰችልኝ። የእጅ ሻንጣዬን ይዤ ለበረራ ወደምጠባበቅበት ውስጠኛው ክፍል እያመራው አሁን ኢንተርኔት ባይኖር እውነት ሊያስቀሩ ይኖሯል አልኩ ለራሴ። እንደው ይህ ኮምፒውተር የሚባል የፍጥነቱን ያክል እጅግ ቀሽም ነው አልኩ አሁንም ለራሴ። ነገሩ ኮምፒውተሩ ምን አደረገ? እንዲህ እንዲሰራ ወይም እንዳይሰራ ያደረጉት ፕሮግራመሮች ናቸው። በቃ ይሄ የሰለጠነው ዓለም ከቴክኖሎጂ ጋር ከና አሰራር ድክመቱ እኛም ጋር ሰተት ብሎ ገባ ማለት ነው። የህሊና ውስጥ ጥያቄ ነበር። በምዕራቡ ዓለም ቴክኖሎጂውና የሰለጠነ አሰራሩ እንዳለ ሆኖ እንዲህ አይነት የሰብአዊነት እሴቶችን ማጥፋቱ ግን ከባድ ዋጋ እያስከፈላቸው ነው። አሁን በዚህ ፕሮግራም መሰረት ኮምፒውተሩ ሰዎችን የሚያውቃቸው እንደ ቁጥር ነው። የሚጠይቀውን ስሰጠው ይፈቅድልኛል፣ ካጣም ይከለክለኛል። አለቀ በቃ። ሰው ቢሆን ወይም ሰብአዊ እሴቶች ባያጠፋ ኖሮ ግን ሆቴል ቀድሜ አለመያዜ ብቻ መንገዴን ሊከለክለኝ አይችልም ነበር። እርሷስ እንዴት ደውለ ጠይቅ ትለኛለች። የእጅ ሻንጣዬን እየጎተቱ አመስግና ከሸኘችኝ አስተናጋጅ ጋር በሐሳቤ ሙግት ገጠምኩ። ለምን በሌላ መንገድ አድራሻውን ለመሙላትና ለመርዳት አላሰበችም? በቃ ሰውም እንደ ኮምፒውተር ሰብአዊነቱን ሊተወው ነው ማለት ነው። ምዕራቡ ዓለም የተጎዳው አንዱ በዚህ ነው። አሸባሪዎች ሳይቀር የኮምፒውተር ፕሮግራሞቻቸውን ውሱንነት ስለሚያውቁ ልክ እኔ እንዳደረግኩት ከበይነ መረብ አስሰውና ኮምፒውተሩ የሚጠይቃቸውን ሰጥተው አልፈው የሚፈልጉትን አደጋ ለማድረስ የሚችሉት የዘመናዊና ቴክኖሎጂ አገዝ ስራዎች ሰብአዊ እሴት ማጥፋታቸውን እንደ በጎ አጋጣሚ በመጠቀማቸው ነው። ታዲያ ይህ አሰራር እንዳለ እኛ ጋር እየተገለበጠ መምጣቱስ ምን አደጋ ይኖረው ይሆን? ከቀጥታ አደጋቸው ደግሞ ሰውን ራሱ ሰብአዊ እሴቱን እያጠፉ
መሄዳቸው የበለጠ ያሳሰበኝ ቀሽምነቱም ከኮምፒውተሩ ወደ ሰዎች አስተላልፌ ወደ ውስጥ ገባው። የውስጠኛውን ፍተሻ አልፌ ወደ መቆያ ኮሪደሩ እንደደረስኩ የመሳፈሪያ ጊዜያችን ደርሶ ስለነበር ግቡ ተባልን። ጉዞ የተጀመረው በሰዓቱ ነበር። የኢትዮጵያ አየር መንገድ ቦይንግ 767 አውሮፕላን አኮብኩቦ ሲነሳ ምንም መንገጫ ገጭ ሳያሰማ እንደ ነብር ብድግ ብሎ እንደ ንስር መሰስ አለም። ከዚያም ከፍታውን በፍጥነት እየጨመረ የግራ ክንፉን ወደ ታች የቀኝ ክንፉን ወደ ላይ አሰይፎ ተንደርድሮ ከተነሳበት ሰሜን ምስራቅ አቅጣጫ ቀስ በቀስ ወደ ግራ ዞር በማለት አንዳች የደስደስ ስሜት እየለገሰን ደመናውን እየሰነጠቀ የሰሜን አቅጣጫን ይዞ ወደ ባህር ዳር ከዚያም በካርቱም አድርጎ ወደ ሮም ይከንፍ ጀመረ። ወደ ተለያዩ ሀገሮች በብዙ አየር መንገዶች ተጉዣለሁ። በኢትዮጵያ አየር መንገድ ስጓዝ ግን የሆነ ደስታና ክብር ይሰማኛል። በተለይም የአብራሪዎቹ ብቃት፣ ምንም እንኳን እንደኔ ያለ ለአውሮፕላን በረራ ግምገማ ማይም የሆነ ሰው አስተያየት ሊሰጥ የሚችለው ሲያርፍና ሲነሳ ለተሳፋሪዎች ከሚሰጠው ምቾትና ድምፅ ያለፈ ቢሆንም እርሱ ራሱ በአብራሪዎች ብቃት ላይ ከፍተኛ መተማመን ስለሚፈጥርብኝ ሁልጊዜ ደስታና ክብር ይሰማኛል። አንዳንዱ እኮ ሲያስነሳው መንጭቆና አፍገምግሞ ስለሆነ ከተነሳም በኋላ ተጋጅቶና ነጥሮ እንደሚመለስ ኳስ ከፍ ዝቅ ሲያደርገው በአየር ላይ ሳይሆን በኮረኮንች መንገድ ላይ የሚነዳ አሮጌ መኪና ያስመስለዋል። ሲያሳርፈው ደግሞ የጣለው ሁሉ ይመስላል። በኢትዮጵያ አየር መንገድ አብራሪዎች ግን እንዲህ ያለ ነገር አጋጥሞኝ ስለማያውቅ ሁሌም ደስታ ይሰማኛል። አንዳንድ ጊዜማ በሌላው ሙያና ስራ ያጣነው ሙያን በብቃት መፈጸም እነርሱ ያካካሱልን ሁሉ ይመስለኛል። በተለይ ከሰለጠነው ዓለም ጋር ተናበውና በዚያው መጠን የሚያስቡና የሚሰሩ የተለያዩ ባለሙያዎች በግለሰብ ደረጃ ቢኖርም በተቋም ደረጃ ሰራተኛውን ሁሉ በዚህ አግባብ የሚቀርጽና ሀገራዊ መልክ ያለው ሊታይና አርአያ ሊሆን የሚችል ተቋም የሌለና የእኛ ሀገር አሰራር ሊሻሻል እንደማይችል ለሚከራከሩኝ አንዳንድ ምዕራባውያን ጓደኞቼ ሁልጊዜ ማሳያዬ ይኸው አንድ ለእናቱ የኢትዮጵያ አየር መንገድ ነው። ውስጣዊ አሰራሩን ቀርበን ለማየት እድል ባይኖረንም አየር መንገዳችን እንደ ምሳሌ ሲነሳ ግን ብዙዎቹ ከክርክራቸው ጋብ ስለሚሉ ያስደስተኛል። ረጅም የአውሮፕላን ጉዞ ሳደርግ በተቻለኝ መጠን ዘና ለማለት ሞክራለሁ። እንደ እውነቱ ከሆነ በጣም ዘና የምልበት አጋጣሚ ቢኖር የአውሮፕላን ጉዞ ላይ ነው። ፊልም አያለሁ፣ መጠጥ እጠጣለሁ። ምናልባትም ዘና ብዬ ሰው በተሰበሰበበት ቦታ አልኮል መጠጥ የምጠጣበት ቦታ ቢኖር በአውሮፕላን ጉዞ ላይ ነው። የአሁኑ ጉዞ ግን ሀሳብ በማውጣትና በማውረድ እንቆቅልሽ ለመፍታት በመታገል የተሞላ ስለሆነ ጉዞዬ እንደ ሁልጊዜው አስደሳች አልነበረም። የምግብና የመጠጥ ፍላጎቴም ጭምር የተዘጋ ነበር። ፊልም ለማየት መጽሐፍ ለማንበብም ብሞክር አሰልች ሆነብኝ። ከግራ ጎኔ በኩል የተቀመጠች ኢትዮጵያዊት ወጣት ዲቪ ደርሷት ለኑሮ ወደ አሜሪካ የምትጓዝ ስለነበረች ከእርሷ ጋር ለማውራት ሞከርኩ። የእርሷን የደስታ ስሜት፣ የህልም እንጀራና ተስፋ ሳዳምጥ ደግሞ አቤት ሰው መሆን ያለው ፈተና አልኩ። ሰው እንጀራ፣ ፍትህ ወይም ሰላም ፍለጋ ሀገሩን ጥሎ ቢሰደድ አያስገርምም። ነገር ግን ሰው እንዴት የትውልድ ሀገሩን ጥሎ ሲሰደድ ያን ያክል ይፈነድቃል? ብቻ እድለኛ መሆኗን እየሰበከችልኝ በደስታ ስትቃዥ ከእርሷም ጋር ለመነጋገር ያደረግኩት ሙከራ ጭራሽ ያቅለሸልሸኝ ጀመር። በሐሳብ እየነጎድኩ በምናብ ዓለም ውስጥ ከገባሁበት ክርክርና ውይይት ወጥቼ ከመጽሐፍ ንባብና ከፊልም ተለይቼ ምናልባት የተሻለ ይሆናል ብዬ ከጎኔ ከተቀመጠችው እህቴ ጋር የጀመርኩት ውይይት እንዲህ ሲያስጠላኝ መንገዴን የበለጠ አሰልች ያደረገው። ልረሳው የምፈልገው በውስጥ ያዘልኩትና ገና ኤርፖርት ስደርስ ጀምሮ በሐሳብ ባህር ያሰመጠችኝ ሐሳብም እንደናፈቁት ወዳጅ ፊቴ እየመጣ ድቅን ይል ጀመር። እንዲሁ ከራሴ ጋር ስታገል ከአዲስ አበባ ከተነሳን የአምስት ሰዓታት ጉዞ በኋላ አውሮፕላኑ ሮም ሊዮናርዶ ዳቪንቺ አውሮፕላን ጣቢያ አረፈና ትንሽ መለስ አደረገኝ። ከ45 ደቂቃ ቆይታ በኋላ ጉዞአችንን ወደ ዋሽንግተን ዲሲ አደረግን። ከሮም ከተነሳን ከአምስት ሰዓታት በረራ በኋላ አትላንቲክን አቋርጠን ዋሽንግተን ዲሲ ዳላስ ኢንተርናሽናል ኤርፖርት ደረስን። በአገሩ ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ነበር። ግዙፉ አውሮፕላን መሬት ላይ ሳይሆን ውሃ ላይ እንዳረፈ ሁሉ ሳይንገጫገጭ አስፋልቱ ላይ ተንደርድሮ ቆመ። ተሳፋሪው እንደተማከረ ሁሉ አንድ ላይ ያጨበጨበ፣ ከአውሮፕላኑ ስንወርድ በሐሳብ ሲወጣ ሲወርድ የደከመ ሰውነቴ ከውስጤ በተደበቀው ጉጉት አጠንክሬ ብወጣም ፓስፖርትና ቪዛ ለማሳየት ረጅም ሰልፍ ጠበቀን።
ወረፋ ይደርሶ ወደ ካውንተሩ ጠጋብዬ ፓስፖርቴን ሰጠው። ነጭ ወጣት ነው፣ ለምን ጉዳይ ነው የመጣኸው? አለኝ። ራሱን እንደ ገነት በር ጠባቂ የቆጠረ መሰለኝ። ለንግድ ስራ አልኩት። ምን አይነት ንግድ? አለኝ። የአበባ ንግድ አልኩ። ኦ ወደ ኒው ኦርሊያንስ ነው የምትሄድ? አለኝ። አሁን አልኩና ገርሞኝ፣ እንዴት አወቅ? አልኩት። ፈገግ ብሎ መረጃው አለኝ፣ ለምን እንደመጣህም አውቅ ነበር አለም። የዓለምን መረጃ ከትንሽ እስከ ትልቁ እየቃረማችሁ መቼም መከራ ሳያመጣባችሁ አይቀርም አልኩ በልቤ። አሻራዬን ከወሰደና ፎቶግራፍ ካነሳኝ በኋላ መልካም ቀን ይሁንልህ ብሎ ፓስፖርት ይመለሰልኝ። የጉዞ የመጨረሻ ግን ገና ነው። በዋሽንግተን አድርጎ ወደ ሉዚያና ግዛት መሻገር ነውና አሜሪካዊ የደህንነት ባለሙያ እንዳለው ጉዞዬ ከጓደኞቼ ጋር የኢትዮጵያን የአበባ አትክልትና ፍራፍሬ ምርት በኒው ኦርሊያንስ ሉዚያና ላይ በሚካሄደው ዓለም አቀፍ ኤግዚቢሽን በማቅረብ ለዓለም ማስተዋወቅና ገበያ ማፈላለግ ነበር። እኔ ግን ተጨማሪ ትልቅ የጉዞ አጀንዳ ዓላማም ነበረኝ። በፍጥነት ተራምጄ ሻንጣዬን ከመረከቢያ ላይ አነሳውና ወደ መንገደኞች መረጃ መቀበያ ዴስክ አመራው። ሆቴል መያዝ፣ ከዚያም በፍጥነት ስልክ መደወል አለብኝ አልኩ ለራሴ። ከብዙ መረጃ ዴስኮች ወደ አንዱ ጠጋ አልኩ። በግምት ወደ 70 ዓመት የሚሆናቸው ወንድና ሴት አዛውንት አገኘው። ምን ልርዳውት ጌታዬ? አሉኝ ሴቷ አዛውንት በሰለጠነ የመስተንግዶ ትህትና። ለአንድ ቀን ማረፊያ ሆቴል ነበር የምፈልገው አልኩ በሥነ ሥርዓታቸው ውስጤ እየተገረመ። እዚህ ኤርፖርት አካባቢ ነው ወይስ ዋሽንግተን ዲሲ መሃል ከተማ? አሉኝ። ነገ ተጓዥ ስለሆንኩ እዚሁ አካባቢ ቢሆን ደስ ይለኛል አልኩ። አዎን፣ በእርግጥ አሁን የሚያስፈልግህ እንቅልፍና እረፍት ነው አሉኝ። ከዚያም ሆቴሎችን ከኮምፒውተራቸው ላይ አዩና አንድ ሆቴል አለ፣ ዋጋው $100 ሲሆን እዚሁ መጥተው ሊወስድ ይችላሉ። ዋጋው ይስማማ ይሆን አሉኝ። ፌር ኢነፍ አልኩኝ መስማማቴን ለመግለጽ። አሮጊቷ ሴት ሙሉ ፈገግታ አሳይተውኝ ሲያበቁ በስድስተኛው በር ትወጣና ሁለተኛው መንገድ ላይ 24 ከሚለው ፌርማታ ላይ ሂድና ቁም፣ በአስር ደቂቃ ውስጥ መኪና ይልካሉ። መኪናው ይህ ነው አሉና የሆቴሉን አድራሻና የመኪናውን ፎቶግራፍ የያዘ ወረቀት ሰጡኝ። አመስግኜ በፍጥነት ወደ ተባለው ቦታ አመራው። ልክ በቆምኩ በ12 ደቂቃ መኪናው ከተፍ አለ። አይ አሜሪካ፣ አይ ስራ ማክበር አልኩኝ በልቤ። ወደ ሆቴሉ ደርሼ የመግቢያ ፎርማሊቲ ከሞላው በኋላ ወደ ክፍሌ ከሩጫ ባላነሰ እርምጃ ተጓዝኩ። በቃ የምጣደፍለት ነገር ቢኖር በፍጥነት ለአንድ ሰው ስልክ መደወል ነበር። አይኖሩ ይሆን? ለማግኘት አይፈቅዱ ይሆን እላለሁ። ሃሎ የሚል የአሜሪካዊ ወንድ ድምፅ ሰማሁ። እንደምን አደራችሁ፣ ፕሮፌሰር ዴቪድ ራምስፊልድን ማነጋገር ይችል ይሆን አልኩ። ዴቪድ ነኝ አሉኝ። ጤና ይስጥልኝ ፕሮፌሰር አልኩና ከኢትዮጵያ መምጣቴን ተናገርኩ። እንኳን ደህና መጣ፣ ስልክህን እየተጠባበቅኩ ነበር አሉና እንደምትመጣና እኔ ማግኘት እንደምትፈልግ ዶክተር ሻሮን ነግራኝ ነበር አሉኝ። የዶክተር ሻሮንን ስም ስሰማ ደስታና በራስ መተማመን አደረብኝ። ዶክተር ሻሮን ሎማን የ58 ዓመት አሜሪካዊ ሳይንቲስት ስትሆን እጅግ ብዙ የምርምር ስራ የሰራች ታዋቂ የብዝሃ ህይወት ባለሙያ ናት። በወቅቱ የካሊፎርኒያ የሳይንስ አካዳሚ ዋና ዲሬክተር ሆና ትሰራ ነበር። እኔ ጋር ከተዋወቅን ከ7 ዓመት በላይ ሲሆነን ሰፊ የምርምር ስራዎችን በጋራ እንሰራለን። በምዕራቡ ዓለም የምፈልገው ጉዳይ ካለኝ ዶክተር ሻሎን ለእኔ የበሩ መክፈቻ ቁልፍ ናት። ቀደም ብዬ ማወቅ የምፈልገው ጥብቅ ጉዳይ እንዳለኝና አሜሪካ ውስጥ ሊረዳኝ የሚችል ሰው እንዳለ ሳማክራት በተለመደው አነጋገሯ ማግኘት የምችል ከሆነ እስኪ ልሞክር ብላኝ ነበር። በዚህ መሰረት ነው የፕሮፌሰር ዴቪድ ራምስፊልድን የስልክ አድራሻ ያገኘሁት። ፕሮፌሰሩ ስለ ጉዞዬ ከጠየቁኝ በኋላ ታዲያ ምን ልርዳህ አሉኝ። በደፈናው አንድ የምርምር ስራ እየሰራው እንደሆነና የእርሳቸውን ድጋፍ የሚጠይቅ ጉዳይ ስላጋጠመኝ በአካል ላገኛቸውና ላወያያቸው እንደምፈልግ ነገርኳቸው። ትችላለህ አሉኝና የት ነው ያረፍከው? ምን ያክል ቀንስ ትቆያለህ አሉኝ። በበነጋው ወደ ሉዚያና እንደምሄድ ከዚያም 6 ቀን እንደምቆይና እሁድ እንደምመለስ፣ እርሳቸው ግን ሰኞ ማግኘት እንደምፈልግ ነገርኳቸው። ጥሩ ነው፣ እሁድ እንደገባህ ያረፍክበትን ሆቴል ትነግረኝና ሰኞ ጠዋት መጥቼ ወደ ቤቴ ወስድሃለሁ አሉኝ። እርስዎ መምጣት የለብዎትም፣ አድራሻውን ከነገሩኝ በታክሲ መምጣት እችላለሁ አልኩኝ በኢትዮጵያ ይሉንታ። ምንም አይደል፣ እንግዳዬ እኮ ነህ አሉኝ። ተሰነባብተን ስልኩን ዘጋው። እጅግ በጣም ደስታና እፎይታ ተሰማኝ። ወዲያው ጭልጥ ያለ እንቅልፍ ወሰደኝ።